እንዳንዱ ያዘው አዋፋ ነው አራት አራት ነው እሺ የተጫዋቾቹ ጨዋታው ስሙ ምንድን ነው ገበጣ ገበጣ እሺ የተጫዋቾቹ ስም ማን ነው ስም አንድ ስካሪድ ይባላል ስንተኛ ክፍል ናቸው ሶስተኛ አንተ አራት ነህ እንዴ የት ትምህርት ቤት ገነት ትምህርት ቤት አገራችሁ የት ነው ከወለጋ ነው የዚህ ሸዋ መጣችሁ ነው የትኛው ሀገር ነው ሞቃቱ ይሄ ሸዋ ደብረ ብርሃን ቀዝቃዛ ነው ይበርዳል በቃ ተጫዋቱ ያላችሁት ካምፕ ነው አይደል አስቀምጥ በቃ አሁን ተጫዋት ጀምር እዚህ ጋር አድርገሃል እንዴ አላረክም አላረክም የተሳሳትክ መስሎኝ ነው ምሳ በላችሁ ወይስ እሱ ይሄ ከየት አመጣ ብር የባለፈው እዚህ ልጆች ሰጧችሁ ለእናታቸው አልሰጣችሁም ዛሬም እሱ አልሰጥም አለ ዝም በለው አልሰጥም ካለ ምንም አንሰጠም ወይ እንግዲህ መታረም አለበት አለ ምን አለች እናትህ መቶ አስር ብር ከዚያ ጎበዝ አለች ምን ገዛችበት ወደኋላ አልጣልክም እሺ እሺ በርበሬ ጨው ለቤቷ ሌሎች ልጆች አሏት አየህ ካሏት ያስፈልጋታል አይደል ጎበዝ ነው በቃ ለአንተ ነው የምንሰጠው ከእንግዲህ አልሰጣትም ባለጌ ሆኖባታል ይኸው ይህን እያነሳሽ አራቱን ባለጌ ሆኖባታል ማለት ነው ካሊድ ካልተመከርክ እንግዲህ እኛ አሰማም ብለን ዝም አልን አረ መሰማ ከሆነ ስማ ስትመከር ስማ ካሊድ ሂድ እሺ ከራስ ቤት ይቺ ወደዚያ ነች ያዛት እዚህ ጋር አድርግሽ ያው ወለዱለት ባንዴ አዎ አርግ ቀጥሎ ባንዴ ወለዱልሃል ወለዱልህ እሺ እዚህ ጋር አላደረገም እዚያ ሂድ አይ እሱን ይሄን ሂድ ይሄንን ይሄን አይችልም እንጂ እንደሱ ይሄድለት በቃ አንተ ሄዳን ጎበዝ ቤቱን ብትበታትንበት ጥሩ ነበር ሂድ እሺ አንተ የቱን ሂድ ይሄን ጅሙን ሂደው ጅሙን ይሄ እሺ ጅሙን ሂደው ያን ሁለት አስቀምጥ እዚህ አስቀምጥ እዚህ ጅሙን እሱን ሂድ ደስ አለው አዎ ይገባሃል ሂሳብ ምናምን ጎበዝ ነው ወይስ አይችልም አይችልም ምን ነው መስማት ስለተሳ ነው አይ እዚያው ቁጭ ከፈለክ ሂድበት እሱ ነሽ ጊደር ይሆንለት ነበር ላም ይሆንለት ነበር
يا رجل زلتنا برسوستونو أنت عثمان راس أبا بارك أي بيت مصاف يسنو راس أبا بارك أي بيت مصاف وسادة أسكم أسكم داو أسكم ينم أسكم دزيا أزي رجل هيد نو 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 كوتا جولي أرومينيا يصير مارا سما شو مانو أنت مانا جعفر أنتس جمال أمان اسي كوج مارو ومبر دما ما تعلق شونا ايش ما نشنفه ها اسكي قطارو ماركزي انت متشلاله انت امانه سنتنيا كفلنا يس انتس ها عندنيا اه عند كامبنا لاچوت يت كامب وينشت وينشت كامبلو اه እሺ ካንዱ ወረዳ ነው የመጣችሁት? ከየት ነው የመጣችሁት? እ? ከወለጋ ነው አንተ? እሺ አንተስ? ወለጋ ምን ወረዳ? ስሙ ምንድነው ቦታው? እ? ነገያ? እሺ ማን አሸነፈ? እሱ አሸነፈ? እሺ እሺ ነገያ ነው አንተ? የዚህ يزيس ماكي ولا جوست يزيس عثمانس ها مكوفا انت جعفر ها تشالي تشاري تشاري اشي افان اورومو سيلالاچو اي سامارينيا بتشان سامارينيا نو انجلش دو يو سبيك انجلش وات از يور نيم Yes? My name is Anna. Ah. How old are you? How old are you? Santa Mateno. How old are you? How old are you? I am 10 years old. Are? Asra Mateto. And as a yalk, it's a good one. She said, I'm going to go to the village. And as a Jafar. جعفر ايش ستارك ايه منارك اي يتناقرون منارك فانو نيارو من دون نيارك اسكي من دون مطر فانو لمن لمن مكنا يعني تناقر اون دكتور لمن تفلق على يناقر اسو انا سي لمن يفلق على يناقر انت لمن مكنا يعني على عرب ايه انت سيش أنت عثمان ست أرجع من المهم فلو دكتور من لمن إيه سو لمرجع لما كم إيش أنت أمانس إيه أي سمة ما أفكر ناس شفنا من لمن سو لما كم أنت ست أرجع تلك عندني ستون من المهم تكلم ها مسيون يعني هو أسرام مستعمتين وبرجت إيه شوفير لمن شوفير لمن زين على مالت نوك على ما جوجز ايش انتس ستة ارجل نجي بعمل كتكون قطعيكو كل
ነው ስትሆን ትልቅ እንደኔ ትልቅ ስትሆን ምንድን ነው የምትሆነው እ ተጽፋለ ወይስ አቀው እሺ እኔን ጠይቁኝ አንድ አንድ ጥያቄ ጠይቁኝ ኡስማን ግዴታ ነው እኔን ጠይቁኝ እኔ ሳድግ መሆን የምፈልገው አስተማሪ እንግሊዘኛ አስተማሪ ቁጭ በል እና የቤተ መጻሕፍት ሰራተኛ እሺ አንተ ጠይቀኝ ለየት ያለ ጥያቄ ለየት ያለ ጥያቄ ጠይቀኝ እንዲመለስልህ የምትፈልገው ጥያቄ ያለው ልጅ ካለ በጣም አደንቀዋለሁ ሌላ ማን ነው መጠየቃችሁንም ቲቸርን ተጠይቋት የለ እንዴ አይደል ሁላችሁም ረግረግ ነው የምትማሩት እ አንተስ ረግረግ ነው ቲቸር ትግስት ታስተምራለች ቲቸር ትግስት ነች ማን ነው አልተመደበም ታዲያ ቁጭ ብለህ ነው የምትውለው መምህር አልተመደበላችሁ ስንተኛ ክፍሎች የአራተኛ ነው ግን መምህር አልተመደበላችሁ መምህር ክፍልስ አለ? አሀ ስለዚህ አይማሩም? ለምን? ታዲያ ካምፕ ነው የሚውለው? አሁን አንድ የመጨረሻ ጥያቄ የምጠይቃቸዋል። ባለፈው አንድ ታሪክ አንብበን የለም? ያቺ የኮንጎዋ ልጅ ምንድን ነው ያጋጠማት ችግር? አይ የኮንጎ በኮንጎ ያለ የአትክልት ስፍራ የሚለው ታሪክ ኮንጎ ሀገር ላይ መጀመሪያ ምን ነበራቸው ቤታቸው? እርሻ ነበራት። ምን ታለማለች? አሁን ወሬውን ስንጨርስ እጨዋታላችሁ። ቲማቲም በቆሎ ምናምን ነበራት። ሌላስ? መታጠቢያ ቤት አላቸው። ከዛ በቃ የተሟላ ነው ሁሉ ነገር አይደል? በኋላ ግን ምን ሆነባቸው? አገር ለቀው ደቡብ አፍሪካ ገቡ። ከዚያ ምንም የላቸውም አይደለ? ያንን መጽሐፍ አነበብን። እናንተ አሁን አማን የሆነ አገራቸው ላይ ሁሉ መሬት ያላቸው አትክልት ያላቸው በቆሎ ማሳ ከብት ያላቸው ሰዎች እና ከዚያ ያን ጥለው ሄደው ሌላ ቦታ ምንም የሌላቸው ታውቃለህ? እንደዚህ አይነት ሰው ታውቃለህ? ያን መጽሐፍ ስላነበብን ነው። ታውቃለህ እንደዚህ አይነት ሰው አገራቸውን ጥለው ሄደው ምንም የሌላቸው ታውቃለህ? ኡስማን ታውቃለህ? አገራቸውን ጥለው ሄደው ከሀገራቸው መሬታቸውን ቤታቸውን ከብቶቻቸውን ጥለው ሄደው ከዚያ ምንም የሌላቸው ባዶ እጃቸውን የቀሩ ታውቃለህ? በቀደም ለን እንዳነበብ ነው እ እንደዚህ አይነት ልጆች ታውቃለህ አንተ? እሺ አንተ ጃፋር አታውቅም? ምንም አልገባችሁም ነገሩ። ልንገርም እንደገና ልንገርም ለምሳሌ እናንተ ቤታችሁ እዚያ ወለጋ ከብት ነበራችሁ? እዚህ ያላችሁ አሁን? አዎ። ታዲያ እናንተ እሺ፣ እዚያ መሬት ነበራችሁ? አሁንስ? እሺ፣ እዚያ ያላችሁ እዚህ የሌላችሁ ነገር ንገሩኝ። አሁን ጃፋር እዚያ ምን ነበራችሁ? አገራችሁ ነው። ሌላስ? ቤት፣ ብር። እሺ፣ ከዚያ ስትወጡ የትኛው ይዛችሁ መውጣት የቻላችሁት ምንድን ነው? ከዚያ ስትወጡ እቃ ይዛችኋል? ልጆች? ሁሉንም ልጆች ይዛችሁ መውጣት ቻላችሁ? ይዛችሁ መውጣት ያልቻላችሁት ልጅ አለ? እዚህ የሞቱ አሉ? የምታውቃቸው? እዚያ የቀረ አለ? የቤተሰብ አባል? አባት፣ ልጅ፣ እናት? ያንተ ዘመዱ ቀርተዋል? በህይወት አሉ? የሉ? በህይወት አሉ? እዚያ ጦርነት ላይ አይጎዷቸውም? ታዲያ ጦርነት የሌለ ሰፈር ነው። እሺ አንተ እዚያ ያላችሁ ትታችሁት የመጣችሁት ምንድን ነው? ከብትና እቃ። እሺ አሁን አንተ ስታድግ ወታደር መሆን ትፈልጋለህ ብለኛል አይደል ቅድም? ለምንድን ነው አላማውን ታውቀዋለህ? ለምን እንደምትሆን